አውፉታችን ከመፈክር ወደ ተግባር ይወረድ። እንዴት ከረማችሁ ወዳጆቼ? የረጀብ ጨረቃ ወደ ማለቂያዋ እየተቃረበች ነው። የረጀብ ጨረቃ ማለቅ ተከትሎ ደግሞ የሻዕባን ጨረቃ ትወለዳለች። ከሷ ቀጥሎ ነው እንግዲህ የራህመቱ ወር የረመዳን ጨረቃ የምትወለደው። እናም ወዳጆቼ ረመዳን እየደረሰ ነውና እስኪ ከልብ ሆነን እንነጋገር። ለዛሬው ጨዋታ መነሻዬ ወደ ልጅነት ጊዜያችን ወስዳችኋለሁ። መነሻችንን ከልጅነት ጊዜያችን እንድናደርግ በትዝታ ፈረስ ወደ ኋላ ጋልበን መንደራችንን እንግባ። በልጅነታችን ከእድሜያቸዎቻችን ከእኛም በእድሜ ከሚበልጡትም ከሚያንሱትም ጋር እንጫወታለን። ጨዋታችን ብዙ ጊዜ ጠብን ይወልዳል። ጠባችን ግን ውሎ የሚያድር አልነበረም። እንደውም ጠቡ ከመሰዳደብ አልፎ ወደ ድብድብ ወስዶን እንኳ ወዲያውኑ ረስተነው ጨዋታችንን አብረን እንቀጥላለን። ነገር ግን የልጅነት ወዳጄ ዑስማን ባህሪው ለየት ያለ ነበር። ጎረቤታችን እማማ ፋጢማ እንደሚሉት ነገር በሆዱ የሚቋጥር ልጅ ነበር። ዑስማን እውነተኛ ስሙን አልነገርኳችሁም። የእድሜ እኩያችን ነው። እንደኛው መጫወት መሯሯጥ ይወዳል። ስንጫወት በሆነ ባልሆነ ጸብ ይፈጥራል። ለምሳሌ ኳስን ጫወት የተመተው ኳስ በግልጽ ሁኔታ በሁለቱ ድንጋዮች መካከል ካለፈች ጎል ነው አይደለም የሚለው ያጨቃጭቀናል። ሲበዛ ደግሞ ድብድብ ውስጥ ያስገባናል። ነገር ግን ስንገላገል ሁሉን ረስተን ወደ ጨዋታው እንመለሳለን። ዑስማንም የዚህ ጨዋታ አካል ነውና አብሮን ይጫወታል። ነገር ግን በጨዋታችን በሚፈጠር ንትርክ አንዱ ከሰደበው ወይም ከመተው ሽማግሌ ደርሶብን ታረቁ ተቃቀፉ ተብለን ከታረቀን በኋላ ዑስማን ብድሩን ለመመለስ ጊዜ ይጠብቃል። አውሎ አሳድሩም ቢሆን ብድሩን ሳይመለስ ማለፍ አይሆንለትም። ሌሎቻችን የተፈጠረውን ነገር ረስተነው በጨዋነት ስንጠመድ ወደ ጨዋታችን ስንመለስ ዑስማን ጠብቆ ቢጤውን ወይም ካልቾውን ይሰነዝራል። ለምን ምን አደረኩ ሲባል ቀድም እንደዚህ መተህኝ የለም ትናንት ያደረከውን የራሳውን ለመሰለ የተለመዱ መልሶቹ ነበሩ። እናም እማማ ፋጢማ ዑስማንን ሲገልጹት እሱ በሆዱ ቂም ቋጥራል ይሉት ነበር። ይህ ነገር ዛሬ ዛሬ ልጅነት ባህሪ ሳይሆን የብዙ ትልልቆች ባህሪ ሆኗል። በደል ተፈጽሞበት ድንበር ታልፎበት ይቅርታን ከተጠየቀ በኋላ አፉ በለኝ አፉ በይኝ ተባብለው አፉ ብያለው ካሉ በኋላ ነገርን አርግዘው የሚንቀሳቀሱ ብዙዎች ናቸው። አሁን የረመዳንን መምጣት ተከትሎ ብዙዎቻችን የፌስቡክ ገጾቻችንን አፉ በሉኝ አፉ ብያለሁ በሚሉ ስዕሎችን ሞላቸዋለን። በአበባ ሸብርቀን ተቃቅፎ የሚሳሳሙ ሕፃናትን ፎቶ አስደግፈን ስለ አፉ መባባል እናወራለን። ስልክ ደውለን ካወራነው ቤተሰብ ወዳጅ ዘመድ ጋር ሁሉ አፉ በሉኝ አፉ ብያለሁ ስንልም እንጠይቃለን። ነገር ግን ከእውነት አፉ እያልን ነውን የሚለው ጥያቄ ምላሹ አጥጋቢ አይደለም። ብዙዎቻችን በተለያየ አጋጣሚ በደል አድርሰውብኛል ከዚህ በኋላ አላናግራትም አላናግረውም የምንላቸው ሰዎች አሉ። የበደሉኝን አፉ ብያለሁ ብዬ ነገር ግን እገሌማ ቆይ ይሄን በድሉኝ እገሊትማ አላናግራትም ይሄን ሰርታኝ የምንለው ዝርዝር በወረቀት ቢሰፈር ምናልባት አንድ ገጽ አይበቃ ይሆናል። እማማ ፋጢማ እንደሚሉት ነገር በሆዳችን ያረገዝን ብዙ ነን። ነገር ግን ማርገዛችንን በፍጹም አናውቀውም። ሚስት ባሏ ስህተትን ይፈጽማል። እሱም ስህተቱን አምኖ ይቅርታ ይጠይቅና ሚስትም አፉ ብያለሁኝ ትለዋለች። ነገር ግን ያንን ጉዳይ ከሆዷ አውጥታ አልጣለችውምና ነገ ሌላ አለመስማማት ሲከሰት ትናንት አፉ ብያለሁኝ ያለችበትን ጉዳይ ትመዛለች። ድሮስ አንተ ትናንት ይሄን አድርገህኝ ዝም አልኩ አሁን ደግሞ ብላ የትናንትናውን ስህተት ዛሬ ላይ መንደርደሪያ ታደርገዋለች። ወንዱም ከዚህ የተለየ አይደለም። ሚስት አጥፍታ ይቅርታ ለጠየቀችበት ጉዳይ አፉ ብያለሁኝ ብሎ ነገር ግን ጧትና ማታ እንደ ጆከር ካርድ እየመዘዘ የሚነዛነዝበት የሚያስፈራራበት ብዙ ነው። አፉ ብያለሁኝ ግን አረሳውልህም፣ አፉ ብያለሁኝ ግን ነገ ካስፈለገኝ ዳግም አንስቼ እከስበታለሁኝ የሚለው አካሄድ ብዙዎቻችን የለመድነው አካሄድ ነው።
ነገር ግን አላህ Subhanahu Wa Ta'ala እና የይቅርታው ነብይ መሐመድ ሰለላሁ ዐለይሂ ወሰለም ያስተማሩን የይቅርታይነት ይህ አይደለም። አላህ በርሱ ላይ ድንበር ያለፉበት ባሮቹ ይቅርታን ሲጠይቁት ከልብ ተጸጽተው አፉ በለን ሲሉት ይቅርታቸውን ይቀበላል። ወንጀላቸውን ይሰረዝላቸዋል። መሰረዝ ብቻ አይደለም፣ እንደ ባሮቹ የተውበት ደረጃ የሰሩት ስህተት በመልካም ስራም ይጻፍላቸዋል። ይቅርታ ማለት ይህ ነው። ታላቁ ነብይ መሐመድ ሰለላሁ ዐለይሂ ወሰለም በርሳቸው ላይ እጅግ ከባድ ድንበር ያለፉትን ከሀገር ከመንደራቸው ያስወጧቸውን ቤት ንብረት የዘረፏቸውን እነዚህን ሁሉ ይቅር ብለዋል። ይቅርታቸው ከልብ የመነጨ ነበር እና መልሰው መላልሰው ያነሱ ወቀሳን አላቀረቡባቸውም። የተወዳጁ አጎታቸው ሐምዛ ረዲየላሁ ዐንሁ የገደለውና በአሰቃቂ ሁኔታ ልባቸውን ያወጣው ሰሃባ ወደ ኢስላም ከተመለሰ በኋላ ያን ትልቅ በደል የፈጸመን ሰው አይ አንተንማ ትልቅ በደል ፈጽመሃልና ይቅርታ አላደርግልህም አላሉትም። የኛ ይቅርታ ግን ጎዶሎ ነው። በመፈክር እንጂ በልብ ይቅርታ ማድረግን አለመድንም። በአፋችን ይቅርታ እናደርጋለን፣ ሆዳችን ግን ቂም ያረግዛል። ጓደኞች፣ ወዳጆች፣ ዘመዶች አፉ በሉኝ አፉ ብያለሁ ብለን ነገር ግን ቀን የምንጠብቅላቸው ቦምቦች በመዝገባችን ውስጥ ተቀምጠዋል። ጊዜና ቦታ ሲፈቅድልን አንስተን በድለውናል በምንላቸው ላይ ልናፈነዳቸው ያዘጋጀናቸው የቂም ቦምቦች ብዙ ናቸው። አውፉ ብለናል ስንል ያንን በደል ስህተት ከመዝገባችን ላይ ፍቀነዋል፣ ልባችን ውስጥ ቦታ የለውም እያለን ነው። አውፉ ብለናል ስንል የተበደልነውን ድንበር የታለፈብን ሁሉንም ዳግም ላናነሰው ቀብረነዋል እያለን ነው። ነገር ግን በአፋችን አውፉ በሉኝ አውፉ ብያለሁ ብለን ከእህት ከወንድሞቻችን ጋር በተፈጠረ ቅራኔ የማንነጋገር፣ ወዳጅ ዘመዶቻችን በድለውኛል ብለን አይናቸውን ለማየት የምንጠየፍ፣ ከእናት ከአባቱ ጋር ከልብ የማያወራ ነገር ግን ፌስቡኩ በአፉታ አበባ የደመቀ፣ አፉታው መፈክር እንጂ በእርግጥም አፉታ አልሆነም። እናም ወዳጆቼ አፉታችን ከመፈክር አልፎ ወደ ልባችን ይውረድ።